Okay students, today we continue our second videos of grade 10 biology ዩኒት 1 ሳብ ፊልድስ ኦፍ ባዮሎጂ። እንግዲህ ዛሬ ተማሪዎች ትምህርታችንን አስረኛ ክፍል ባዮሎጂን ዩኒት 1 ሳብ ፊልድስ ኦፍ ባዮሎጂ የሚለውን ሁለተኛውን ቪዲዮዎችን እንቀጥላለን ማለት ነው። አቆምንበት 1-3 ሜጀር ዲስከቨሪስ ዛት ሪቮሉሽናይዝ ባዮሎጂ። እንግዲህ ባዮሎጂን ዛሬው ደረጃ ላይ እንዲደርስ ለውጥ እንዲያመጣ ያደረጉ ግኝቶች፣ እዛ ውስጥ ደግሞ ተሳተፉ ሰዎችን አጠራጠራ በማድረግ የምናቀርብ ይሆናል ማለት ነው። አንደኛው the ዋንስ አርስቶትል እንግዲህ የመጀመሪያ ሰው ነው። 384 22 ቢሲ የነበረ ሰውና በባዮሎጂም በሌሎችም ትምህርቶች የሚታወቅ ነው። ዘ ፕሪ ኢሚነንት ኤንሸንት ግሪክ ፊሎሶፈር እና ናቹራሊስት ወይ ስለ ባዮሎጂ ለተፈጥሮ ያጠና ሰው ነው። ዘ ፈርስት ፎርማል ሲስተማቲክ ክላሲፊኬሽን ሲስተም ፎር ሊቪንግ ኦርጋኒዝምስ ናውን ኤንድ ዩቲላይዝ አስ ኤ ላደር ፎር ላይፍ ስካላ ናቹሬ የሚለውን ያገኘ ወይ ደግሞ ለመጀመሪያ ጊዜ ሲስተማቲክ የሆነ ፎርማል የሆነ ክላሲፊኬሽን ወይም ደግሞ ግሩፒንግ አኒማሎችን፣ ፕላንቶችን ለቦታ አኒማልና ፕላንት ብሎ ለመጀመሪያ ጊዜ የከፈለ እና ለመጀመሪያ ጊዜ ክላሲፊኬሽንን የጀመረ ሰው ነው ማለት እንችላለን ማለት ነው። እሱም ላደር ኦፍ ላይፍ ብሎ የጀመረ ኦር ስካላ ናቹሬ ብሎ የጀመረ ሰው እና ለባዮሎጂ ቤዝ ያስቀመጠ ደግሞ የመሰረት ድንጋይ ያስቀመጠ ሰው ነው ማለት ነው። ሌላኛው ጋለን ነው። ጋለን ደግሞ አናሸንት ፊዚሽያን ነው። የኛው ፊዚክስ ላይ ያጠና ሁስ ኤክስፐሪመንታል ወርክ ዶሚኔትድ ዌስተርን ሜዲሲን ሳይንስ ፎር ኦቨር ሚሊኒየም ለብዙ ዓመታት። ይሄኛው ደግሞ በዌስተርኑ ማለት በአውሮፓ በአሜሪካ አካባቢዎች ሜዲካል ሳይንስን ያጠና ሰው። እሱም ከዚህ በተጨማሪ እንግዲህ ሲግኒፊካንት ኢምፓክት ኦን ኢኒሺዬሽን ኤንድ አድቫንስመንት ኦፍ ኑሜረስ ሜዲካል ሳብ ዲሲፕሊንስ ኢንክሉድስ አናቶሚን ያጠና ሰው ነው። ቦዲ ስትራክቸርን የምናጠናበት ነው። አናቶሚ ፓቶሎጂን ያጠና ሰው ነው። ስለ በሽታዎች እንዴት እንደምናጠና ባህሪያቸው፣ ኔቸራቸው እንዴት ነው፣ ሜካኒዝም ኦፍ ዲዚዝ እንዴት ነው በሽታዎች የሚተላለፉት፣ እንዴት ነው የምንከላከለው፣ ፊዚዮሎጂን ያጠና ሰው ነው። ኢንተርናል ሜካኒዝምስ ኤንድ ኬሚካል ፋንክሽንስ ኦፍ ሊቪንግ ቲንግስ ውስጣቸውን ውጫቸውን አኒማሎችን የምናጠናበትን ሁኔታ። ሌላው ኒውሮሎጂ ነው። ስለ ነርቨስ ሲስተምን ያጠና ሰው ነው ማለት ነው። ሌላው ሰው አንቶኒ ቫን ሌውክ ነው። ይሄኛው ደግሞ የሚታወቅ ሰውና ለመጀመሪያ ጊዜ ለፈርስት ደች ማይክሮስኮፕ የደች ሰው ነው። who make a lenses or simply we call it microscope ማለት ነው that magnifies object or specimens or microorganisms that magnify for about 500 times 500 ጊዜ አሳድጎ የሚያሳየውን ሌንስ ያዘጋጀ ወይ አንድ ሌንስ ወይ ማግኒፊኬሽን ኦር ማይክሮስኮፕ ዛሬ የምንለው አይነት ነገር ያዘጋጀ የመጀመሪያ ሰው ነው ማለት ነው። the first human who ever observe and document ባክቴሪያንም ደግሞ ለመጀመሪያ ጊዜ ያገኘ ሰው እሱም ደግሞ አኖማኩለስ ብሎ እንደጠራው እንደውንም ቫክዩል ስትራክቸር ኦፍ ዘ ሴል የሴልን ቫክዩል ማለት መሃል ላይ የሚገኘው ብዙ ጊዜ ሴሎች ውስጥ ስፔሻሊ ላርጅ ኤሪያን ኦኩፓይ ያደረገ የያዘ ነው። እነዚህን ያጠና ሰው ነው ማለት ነው። ባክቴሪያንም ደግሞ ለመጀመሪያ ጊዜ ያገኘ ሰው እንደሆነ ነው የምናገኘው። ሌላው ካርለስ ሊነስ ነው። ካርለስ ሊነስም ደግሞ ስዊዲሽ ቦታኒስት ፊዚሺያን ኤንድ ናቹራሊስት። ይሄ ሰውዬ የስዊድን ዜጋ ነው። ቦታኒስት ነው፣ ስለ ፕላንት ነው የሚያጠና። ፊዚሺያን ነው፣ ስለ ሜዲሲን ምናምን ያጠናል። ናቹራሊስት ነው፣ ስለ ናቹራል ኔሚንግ፣ ኦርደሪንግ፣ ክላሲፋይንግ ኦል ሊቪንግ ክሬቸር ኦር ባዮሎጂካል ሳይንስ ስቲል ኤምፕሎይስ ቱዴይ። እስከዛሬ የምንጠቀመው ስለ ኔሚንግ ስያሜዎችን፣ ኦርደር ማድረግ፣ ክላሲፋይ ማድረግ፣ መከፋፈል የተለያዩ ኦርጋኒዝሞችን መከፋፈል ላይ የሰራ ሰው ነው ማለት ነው። በሌላ በኩል ደግሞ ይሄ ሰውዬ ኢኒሻሊ ሰፓሬትድ ኦል ናቹራል አይተምስ ኦን ዘ ኤርዝ ኢንቱ 3 ቦታ ነው የከፈላቸው ዓለም ላይ ያሉትን በወቅቱ ወደ ምድር ላይ አኒማልስ አላቸው፣ ፕላንት አላቸው፣ ሚነራል አላቸው። አንዱን ካታጎሪ አኒማል ውስጥ፣ ሌላውን ፕላንት ውስጥ፣ ሌላውን ደግሞ ሚነራል ውስጥ ከፈለ ማለት ነው። ከዚህ በተጨማሪ ይሄ ሰውዬ ክላስስ፣ ኦርደርስ፣ ጄኔራ፣ ስፒሺስ ብሎ ሰይመዋል። ይሄ ለዛሬው ክላሲፊኬሽን በጣም ወሳኝ ነገር ነው ማለት ነው። ሌላው ቻርልስ ዳርዊን አን እንግሊሽ የእንግሊዝ ዜጋ ነው ወይ እንግላንድ ዜጋ ነው። ናቹራሊስት ነው። ኮንትሪቢዩት ቱ ባዮሎጂ፣ ፊዚዮሎጂ፣ ግሎባል ሁማን ሶሳይቲ አር ኢሜንስ። ይህም ለዓለማችን እንግዲህ በባዮሎጂ ላይ፣ በፊሎሶፊ ላይ፣ በግሎባል ሁማን ሶሳይቲ ላይ፣ በሰው አኗኗር ላይ ዓለም ላይ ያሉትን የሰራ ሰው ነው። ከዚህ በተጨማሪ ደግሞ ይሄኛው ሰው በጣም የሚታወቅበት ስለ ናቹራል ሴሌክሽን አካባቢ እንዴት አድርጎ ኦርጋኒዝሞች ላይ ለውጥን ያመጣል። the same organisms in different area how they are different የሚለውን ኢቮሉሽነሪ ሪሌሽናቸው መነሻቸው ጄኔቲክስንም አያይዞ ያጠና ሰው ነው። የሚመሳሰሉ ነገሮች የተለያየ ቦታ ሲኖሩ አካባቢ ተጽዕኖ አድርጓቸው ኢቮሉሽነሪ አንድም ቢሆኑ የሚለያዩበትን ነገርና ስለ ጄኔቲክስን ያጠና ነው። ሌላው ግሪጎር መንደል ነው። ግሪጎር መንደል ደግሞ የሚታወቅበት የምናውቀው ነው። የሆሳና አውስትራን ሞንክ ሞኖክስ የነበሩ እርሳቸው ደግሞ በሚኖሩበት ገዳም ውስጥ ደግሞ they are working on garden fish several
researches and finally they got how gene transfer from parents of spring የሚለውን ጋርደን ፒዮተር ላይ ብዙ ሪሰርቾች ሰርቶ ካገኙ በኋላ ይሄኛው ደግሞ አኒማሎች ላይ እንዲሰራ እና የጄኔቲክስ አባት ተብለው የሚጠራሉ they are a father of genetics ብለው እንደሚጠሩና ዶሚናንት እንደ ሬሰሲቭ የሚለው ያወጡ ሰው ናቸው። ዶሚናንት ማለት የመጀመሪያው ትውልድ ሁለተኛውን ትውልድ ዶሚኔት ያደርጋል። ኤክስተርናሊ ስናየው ጄኔቲካሊ በውስጡ ደግሞ ቢኖርም ኢላይላን ስናየው ኔክስት ጄኔሬሽናቸውን ዶሚኔት ያደርገዋል። ሬሰሲቭ ደግሞ በውስጡ ተደብቆ ኔክስት ሰከንድ ጄኔሬሽን ላይ የሚታየው እንደማለት ነው። ይሄኛው ነው ያገኙና የጄኔቲክስ አባት ተብሎ ይጠራሉ። ሌላው ሉዊስ ፓስተር ናቸው። ሉዊስ ፓስተር ደግሞ ማይክሮባዮሎጂስት ላይ ትልቅ ስራ የሰሩና ፋዘር ኦፍ ሜዲካል ማይክሮባዮሎጂ ተብሎም ይጠራሉ። ሃው bacteria or microorganisms are fermenters, foods, foliage and infectious bodily disease. እንዴት ማይክሮኦርጋኒዝሞች ምግብን ፈርመንት ያደርጋሉ፣ አልኮልን እንዴት ይበክላሉ፣ እንዴት ደግሞ በሽታዎች ይተላለፋሉ ብሎ ያጠኑ ናቸው ማለት ነው። እንደዛም ደግሞ ፓስቸራይዜሽን ላይም ሊኩዊድስ እንዴት አድርጎ ማይክሮኦርጋኒዝሞች ወይ የማያስፈልጉትን ኢሊሚኔት ወይ ደግሞ እንደሚገድል የሰሩ ሰው ናቸው። ስለ ቢራ፣ ወይን እና ሌሎችም ኢንዱስትሪ ውስጥ ማይክሮ ባክቴሪያ እንዴት እንደምንጠቀማቸው እንዴት አንድን እንደምናደርግ እንደምንቆጣጠር ሁሉ ያጠኑ ሰው ናቸው። እንደገና ደግሞ አንትራክስ እና ራቢስ የውሻ በሽታ ወይ ደግሞ የእብድ ውሻ በሽታንና አንትራክስ የሚባሉትን ቫክሲኖችን ለማግኘት የሞከሩ ሰውና ያገኙ ሰው እንደሆኑ እናያለን ማለት ነው። ሌላ ሮበርት ኮች ናቸው። የጀርመን ዜጋ ናቸው። ማይክሮ ቴክኖሎጂስት ናቸው። ያረ ፋዘር ኦፍ ሞደርን ባክቴሪዮሎጂ ስለ ባክቴሪያ ላይ ያጠኑና ባክቴሪዮሎጂ አባት ተብለው ይጠራሉ። አጥንተዋል፣ ለይተዋል ስለ ባክቴሪያ ማለት ነው። ባክቴሪያ ምንን ያስይዛሉ ብሎ በሶስት ሁኔታዎች ለይተው በሽታዎችን ያገኙ ሰው ናቸው። ማይኮባክቴሪየም ቱበርክሎሲስ የሚባለውን የሳምባ በሽታን የሚያመጣ ባክቴሪያ አይነትን፣ ኮሌራን፣ ቪብሪዮ ኮሌራ፣ አንትራክስን፣ ባሲለስ አንትራክስ የሚባሉትን ያጠኑና ያገኙ ሰው ናቸው ማለት ነው። አይ ፎርሙሌት ኮችስ ፖስቱሌት የሚባለው ፖስቱሌት ማለት የነሱ የሆነ የመጀመሪያ አይዲያ ኮንሰፕት ለዓለም ያበረከቱ ሰው ናቸው። ሌላው ጃን ጉድኦል ናቸው። ብሪቲሽ ኢቶሎጂስት ናቸው። እነዚህ ደግሞ ስለ አኒማል ቢሄቪየር ያጠኑ፣ ስለ ኢንቫይሮንመንታል ኮንዘርቬሽን፣ ስለ እንስሳት ባህሪና ስለ አካባቢን ያጠኑ ሰው እንደሆኑና በተለይ ደግሞ ቺምፓንዚ ላይ ኢንዲቴል ያጠኑ እንደሆነ ታንዛኒያ በሚገኘው ፓርክ ውስጥ በደንብ ስለ ቺምፓንዚ አጥንተዋል። ኦምኒቨረስ እንደሆኑና ቱል ዩዘርሳቸው እንዴት ቱልን እንደሚጠቀሙ ሁሉ ያጠኑ ሰው ናቸው ማለት ነው። ብዙ ኮንትሪቢዩት ያደረጉ ናቸው። ሌላው ባርባራ ኤምሲ ሊንቶክ የሚባሉት አሜሪካን ጄኔቲስት ናቸው። እነዚህ ደግሞ ስለ ጄኔቲክስ ስለ ሴል ያጠኑ በተለይ ደግሞ ጄኔቲክስ ውስጥ ሜዝ ላይ ወይ ደግሞ በቆሎ ላይ በደንብ ያጠኑ ሴት ናቸው ማለት ነው። በቆሎ ላይ እንግዲህ ጄኔቲክስ ውስጥ ኢንዲቴል የምናየው ነገር አለ። እሱን በዚህም ደግሞ ኖቤል ፕራይዝ እንዳገኙ 1983 ላይ ይሄን እንግዲህ ስለ ጄኔቲክስ ኢንዲቴልስ በቆሎ ላይ እንዴት እንደሰሩ ማይክሮስኮፕን ተጠቅሞ ያገኙ ናቸው። ሌላው ጃን ዋትሰን የሚባሉት ናቸው። እንደ ፍራንሲስ ክሪክ they are both of them are gets Nobel prizes by working a double helix that we call it DNA የዲኤንኤ ስትራክቸር ዛሬ የምንጠቀመው የዲኤንኤ ስትራክቸርን የሰሩ ሰዎችና እንደዚሁም ደግሞ ኖቤል ፕራይዝን የዓለም ሽልማትን ያገኙ ሰዎች ናቸው። እንደዛም ደግሞ ይሄን በማግኘታቸው ትልቅ ስራ ለዓለም ከዲኤንኤ አንፃር ብዙ ነገር አበርክቷል ማለት ነው። ሌላው ያን ዊልማት እንደ ኬት ካምፕቤል የሚባሉ ደግሞ አሉ። እነዚህም ደግሞ ባዮሎጂ ውስጥ ትልቅ ስራ የሰሩ ሰዎችና ጄኖ የሚባለውን ጄኔቲክ ኢንጂነሪንግ ላይ ትልቅ ስራ የሰሩ ነው። ለመጀመሪያ ጊዜ ጌት ኢን ላቦራቶሪ ዶሊ ሺፕ የምትባለውን ለመጀመሪያ ጊዜ ያገኙ ሰዎች ናቸው። በጄኔቲክ ኢንጂነሪንግ ትልቅ ደረጃ ደረሰና ለሳይንሱ ኮንሰርኒንግ ጄኔቲክ ኢንጂነሪንግ ትልቅ ነገር አበርክቷል። ዳት ወርክስ ሞስትሊ ኢን ፕላንትስ ቱ ኢንክሪዝ ዘ ይልድ ኦፍ ፕላንትስ ፕላንት ላይ በደንብ ተሰርቶ ይሄኛው ስራ ላይ ይውላል። ግን ዛሬ ላይ ፕራክቲካሊ ኢቲካሊ ያን አይል አክሰፕታንስ ስላላገኘ ፍሮም ሪሊጂንስ ኤንድ ዲፈረንት ገቨርንመንትስ ይሄ በሰው ላይ እንዳይሞከር ደግሞ በጥንቃቄ እንዲያዝ እየተደረገ ነው ማለት ነው። ይሄኛ ሁሉ እንግዲህ ባዮሎጂን መሰረቱን የቀየሩ ሰዎች ነው እስካሁን ያየ ነው። ኔክስት ዋን ፎር the contribution of biological discoveries to society and the environment ያው ከዛኛው ጋር የሚቀራረብ ነው። ግን እዚህ ጋር የተለያዩ ማተሪያሎች ደግሞ ለባዮሎጂ ግኝት ወይ ደግሞ ለባዮሎጂ እድገት ያበረከቱን ነው እዚህ ጋር ደግሞ የምናየው። አንደኛው ማይክሮስኮፕ ነው። as we know that one of the biological tools that used to magnify small objects or microorganisms cannot see without naked eyes በአይን የማይታዩት ጥቃቅን ነገሮችን እንድናጠናበት የሚጠቅሙ ዛሬ ላይ ሶፊስቲኬትድ የሆኑ በተለያየ ቴክኖሎጂ ደረጃ በውጊያ ሊሆን ይችላል፣ በፎረንሲክ ምርመራ፣ በወንጀል ምርመራ፣ ኢንቫይሮንመንታል ሜዲሲን ላይ ሊሆን ይችላል፣ በተለያየ ነገር ላይ እነዚህ ሁሉ ላይ የሚጠቅም አይነት መሳሪያ ነው ማለት ነው ይሄኛው። ሌላው ሜዲካል ፊልድ ነው። በሜዲካል ፊልድም ደግሞ
ማይክሮስኮፕ ባዮሎጂ ውስጥ ትልቅ ድርሻ አለው። ሜዲካል ላይ ትልቅ ድርሻ አለው። 1860ዎቹ ላይ ደግሞ ሜዲካል ጀርሚ ቲዎሪን ለማጥናት ማይክሮስኮፕ በጣም ጠቅመዋል። ፓስቸርስ ቲዎሪን ለማግኘት የጠቀመ ነገር ነው ማለት ነው። ስለዚህ በሜዲካሉ ላይ ትልቅ ስራን አስተዋጽኦን አበርክቷል ማለት ነው። እንዴት በሽታዎች ይተላለፋሉ፣ እንዴት ደግሞ መድኃኒትን ማግኘት እንችላለን፣ እንዴት በሽታ መከላከል እንችላለን፣ እንደ ዓለም እንደ አገር ሁሉ ማይክሮስኮፕ ያበረከተው ነው ማለት ነው። ሌላው ኢኮሲስተም ላይ ኢኮሲስተምስ አር ፕሌስ ዌር living things and non-living things are live. We call it ecosystem. That includes all living things and non-living things. That means in other words almost our planet እንደማለት ነው። እዛ ውስጥ ደግሞ ያሉትን ህይወት ያላቸው የሌላቸው እጽዋት፣ ፕላንቶችን፣ ውሃ ፓርትን፣ መሬት ፓርቱን ሁሉ የያዘ አንድ ላይ እዛ ላይ ማይክሮስኮፕ ትልቅ ድርሻ አለው ማለት ነው። ፎሬንሲክስ ላይ ማይክሮስኮፕ ትልቅ ድርሻ አለው። ፎሬንሲክ ማለት የወንጀል ምርመራ ሊሆን ይችላል፣ ሌጋል ምርመራ ሊሆን ይችላል። ለምሳሌ አንድ ሰው አደጋ ደርሶበት ቢያመልጥ እንደገና ደግሞ ዲኤንኤያቸው ተመርምሮ ወይ ደግሞ ናሙና ተመርምሮ ጸጉር ሊሆን ይችላል፣ ተቧጨረ ቆዳ ሊሆን ይችላል፣ ተመርምሮ ወንጀሉ ሊጣራ ይችላል። ይሄም ደግሞ እዚህ ውስጥ ማይክሮስኮፕ ትልቅ ድርሻ አለ ማለት ነው። ሌላ አቶሚክ እንደ ማክሮ ሞለኪውል ስቴዲ ላይ አት ሞለኪውላር ሌቨል ላይ አት ዲኤንኤ ሌቨል አት አርኤንኤ ሌቨል ላይ ማይክሮስኮፕን ተጠቅመን አሁን ላይ ጄኔቲክ የሆኑ በሽታዎችን ዲኤንኤን በማጥናት እዛ ውስጥ ደግሞ ችግር ያለውን ከውስጥ ለይተን እዛ ጋር ቴራፒ በማድረግ ወይ ደግሞ በመተካት ሰንተቲክ በሆነ ተክተን ሰዎች የሚድኑበትን ሜካኒዝም እየተፈጠረ ነው ታዲያ ኢሹ ላይ ፕላንት ላይ አኒማል ላይ። ስለዚህ አቶሚክ ሌቨል ማለት አት ስሞል አት ቬሪ ማኒዩት ሌቨል ላይ ማይክሮስኮፕን ተጠቅመን አት ሞለኪውላር ሌቨል ላይ ባዮሎጂ ላይ ደግሞ ዲኤንኤን አርኤንኤን በማጥናት ማይክሮ ኦርጋኒዝሞችን በማጥናት የሚያመጡትን ችግር በሽታን እንደገና ደግሞ ጥቅማቸውን በላቦራቶሪ ውስጥ በኢንዱስትሪ ውስጥ እንዴት እንደምናገኝ አጥንተን የምንጠቀምበት ነው። ለዚህም ማይክሮስኮፕ ትልቅ ድርሻ አለ ማለት ነው። ሌላው ጄኔቲክ ስቴዲ ላይ ቅድም እንዳልኳችሁ እንግዲህ ኢን ጄኔቲክስ ማይክሮስኮፕ ቬሪ ኢምፖርታንት ቢኮዝ ጄኔቲክስ ሚንስ ኤ ፕሮሰስ ኢን ዊች ጂን ፓስ ፍሮም ፓረንት ቱ ኦፍ ስፕሪንግስ እንዴት ነው የሚተላለፈው? ምንስ ያመጣል? እንዴት ደግሞ አንዳንድ በሽታዎች ሃው ሳም ዲዚዝ ትራንስፈር ፍሮም ዜር ፓረንትስ ቱ ዜር ችልድረንስ ዶስ ዊ ኮል ኢት ሄሬዲተሪ ዲዚዝ የሚባለው በጣም ኖርማሊ ላይክ ቪዚብል ክሮሞዞማል ዲሊሽን የሚባለው ዱፕሊኬሽን፣ ትሪሶምስ ኦር ዳውን ሲንድሮም የሚባለው አይነት። ለምሳሌ ዲሊሽን ማለት የዲኤንኤ ድርድሩ ላይ መቀነሱ፣ ዱፕሊኬሽን መባዛቱ ተመልሶ እንደገና ዳውን ሲንድሮም የሚባሉ እና ሌሎች አይነት ነገሮችን ከቲሹ ጋር የተያዘ ከሴል ጋር የተያዘ ሁሉ ከነርቭ ጋር የተያዘን ሁሉ የምናጠናበት ነው ማለት ነው። እዚህ ውስጥ ማይክሮስኮፕ ትልቅ ድርሻ ቲሹ አናሊሲስ ላይም ለምሳሌ ካንሰር ሊሆን ይችላል። ካንሰርን ስናጠና ሴሎችን በመውሰድ ካንሰር ሴል ያላቸውን የሌላቸውን በማነጻጸር የምናጠናበት ለዚህ ደግሞ ማይክሮስኮፕ ትልቅ ድርሻ አለው ማለት ነው። ሌላኛው ዲስከቨሪ ኢን ሜዲሲን፣ ሌላ ደግሞ ሜዲሲን ነው። ባዮሎጂካል ሳይንስ ዳይሬክት ኮንሲኩዌንስ አር ኮሌክቲቭ ሳይንስ አንደርስታንዲንግ ኦፍ ሁማን ፊሲዮሎጂ እንደ ፓቶሎጂ። እንግዲህ ባዮሎጂ ሜዲሲን አንጻር ደግሞ ትልቅ ድርሻ አበርክቷል ማለት ነው። በሽታዎች እንዴት ይመጣሉ ተብሎ ኢንተርናል ኦርጋኒዝምስ ፊሲዮሎጂ አናቶሚን በማጥናት እንዴት አድርገን ለሰው ልጆች ጥቅም እናውላለን በሚለው ከጥንት ጀምሮ እስከ ዛሬ ባዮሎጂ ትልቅ ድርሻ አበርክቷል ማለት ነው። ኮንሰርኒንግ ሜዲካል ዲስከቨሪ ዛሬ ላይ የደረስንበት ብዙ በሽታዎችን የሚድኑበትና ሌሎች ደግሞ እየተጠኑበት ያለ ላይ ትልቅ ድርሻ አለ ባዮሎጂ። ሌላ ነረታንስ ነው። ቅድም እንዳልነው እኛው ከጄኔቲክስ ጋር የሚያያዝ ነው። እንግዲህ ቅድም እንዳልኳቸው ጄኔቲክስ ላይ ድርሻ ያላቸው ሰዎች ኖቤል ፕራይዝ ያገኙዋሉ። ስለዚህ ባዮሎጂ በዚህ ዙሪያ ትልቅ ድርሻ የዓለማችን አበርክቷል ማለት ነው። ሌላው ግሎባል ኢምፓክት ኦፍ ጄኔቲክስ ኦን ሶሳይቲ። እንግዲህ ጄኔቲክስ የምንለው ዛሬ ላይ እንደ ዓለም ያበረከተው ድርሻ ምንድን ነው? ሜዲሲን ላይ ብዙ መድኃኒቶችን በማግኘት ቱ ጌት ዲፍረንት ሜዲሲንስ ላይክ ሁማን ኢንሱሊን ለሱካር በሽታ የምንጠቀመውን ስክሪን ኢንጂነሪንግ፣ ፐርሶናላይዝ ሲንቴቲክ ድራግስ የግል መድኃኒቶችን ወይ ደግሞ ለበሽታ መድኃኒቶችን በማግኘት ላይ ጄኔቲክስ ትልቅ ድርሻ አለ። አግሪካልቸር ላይ ቱ ኢንክሪዝ ይልድስ ፔስት ሬዚስታንስ በሽታን የሚቋቋሙ አየር ንብረትን የሚቋቋሙ ድርቅን የሚቋቋሙ ፕላንቶችን ዝርያ ያላቸውን ማምረት ላይ ፎረንሲክ ላይ ቅድም እንዳልኳቸው ወንጀል ሊሆን ይችላል፣ ሌጋል የሆነ ነገር ሊሆን ይችላል። እነሱ ላይ ጄኔቲክስ ዛሬ ላይ ትልቅ ድርሻ አለው ማለት ነው። The other one is 1.5 Ethiopian biologists and their contribution. There are so many Ethiopian biologists, among them the three most renowned contemporary biologists significantly advanced for our global medicine, agriculture and sustainable utilization of natural resources. እንግዲህ እነዚህ ሰዎች ሜዲሲን ላይ፣ ግብርና ላይ፣ ቶክሲክ የሆኑ ነገሮች ላይ፣ መርዛማ የሆኑ ነገሮች ላይ እና ኢንቫይሮንመንት ላይ ኮንትሪቢዩት ያደረጉትን ሶስቱን ለማየት እንሞክራለን እንጂ ብዙ አለው። አንደኛ ፕሮፌሰር የዓለም ፀሐይ መኮንን ነች። she was teaching in Addis University for many years and she was working on different topics, different researches. For example, the benefit of moringa or ሽፈራ በሚንለው ላይ ሞሪንጋ እንግዲህ ትልቅ አይነት ፕላንት ነው። በሽታን የሚከላከል ለብዙ ነገር የሚውል እንደሆነ ያገኘችና ሌሎች ሰዎችም አጥንቶ ለብዙ ነገር እንደሚጠቅም በሽታን ለመከላከል እንደሚጠቅም የተጠና ነው ማለት ነው። ስለዚህ ላብራቶሪ ውስጥ ብዙ ጥናቶች ያደረገች ሰው እንደሆነችና ኬሚካሎች ደግሞ ይሄ ላይ እርሻ ላይ ሲዘሩ
በሰው ጤና ላይና በኤንቫይሮንመንት ላይ እንዴት ጉዳት ያደርሳሉ የሚለውን ለመከላከል ያጠናች ነች። ብዙ ሪሰርቾችን እስከ 100 የሚደርሱ ኢንተርናሽናል ሳይንቲፊክ ፔፐር ኦር ጆርናል ላይ ያሳተመች እንደሆነች እና አካባቢያችን እንዴት እንከባክበን መጠቀም እንዳለብን የሰራች ሰው ነች። ሌላኛው ሰው ዶክተር አክሊሉ ለማ የሚባሉ ናቸው። ሺስቶማሲስ ኦር ብላርዚያ በሚባለው ላሪያል ወርምስ ላይ ደግሞ የሰሩ ናቸው። እነዚህ ደግሞ ባይ ዩዚንግ ኢንዶድ አራውንድ አድዋ በሚባለው አካባቢ ዳር ወርኪንግ ሃው ፕሪቨንት ሺስቶማሲስ ኦር ብላርዚያ ዛት አፌክትስ መኒ ፒፕልስ ስፔሻሊ ኢን ዘ ሩራል ኤሪያ ሲምፕሊ ዳር ኦብዘርቭስ ሃው ዴይ ኪልድ ባይ ኢንዶድ ሲምፕሊ ዲስ ሺስቶማሲስ የሚባለው አድዋ አካባቢ እንዲሁ ወክ ያደረጉ ሪሰርችም ለመስራት አካባቢ ላይ የተንቀሳቀሱ ሰዎች ልብስ ሲያጥቡ በወራጅ ውሃ አዩና ከዛ በኋላ ከሚያጥቡት በላይና በታች አዩና እናቶች ከሚያጥቡት በታች ደግሞ ብላርዚያ ካሚ የሆኑት ኦርጋኒዝሞች አዩት። ከዛ ብዙዎች ከዛ በታች ሞተው ሳዩ እነዚህ እናቶች ወይ ሰዎች ደግሞ በእንዶድ በሚባለው ልብስ እያጠቡ ነበርና ከዛ የሆነ ጥያቄ ፈጠረባቸው። ከዛ በኋላ እርሳቸው አዩና ልዩነቱ ምንድነው ብለው ከዛ ጠየቋቸው። እንዶዱን ወሰዱ፣ ወደ አዲስ አበባ አመጡ። ከዛ በኋላ ብዙ ጥናት አደረጉበት። ከዛ በቀላል ዋጋ እንዶድን በመጠቀም ብላርዚያን ለብዙ ደሃ ሀገሮች including our country they are using as a medicines and they are internationally widespread እውቅናን አገኙ ማለት ነው። ርካሽ ነው፣ በቀላሉ ይገኛል፣ አቬለብል ነው። ስለዚህ ስኔል የምትባለው ቀንድ አውጣ ጥገኛ ሆነው የሚኖሩ ናቸው። ሺስቶማሲስ በቀላሉ ሰዎችን ያጠቁ ነበርና በእንዶድ በቀላሉ መፈወስ እንደተቻለ ነው። ሌላኛው ሶስተኛው ፕሮፌሰር ገቢሳ እጀታ are known as a world including our country are working so many researches especially in order to solve shortage of problems or famine in Africa especially and they got Nobel prizes አፍሪካ ላይ especially ደረቅ አካባቢ ላይ ድርቅን የሚቋቋሙ ሶርጎም የሚባሉ ማሽላ አይነቶችን ያመረቱና በአፍሪካ አካባቢ especially ኢስት አፍሪካ ላይ እንዴት በምግብ ራስ መቻል ላይ የሰሩና ትልቅ ውጤት ያገኙና በዓለም ደረጃ ሽልማት ያገኙ ሰው እንደሆነና ነው የምናገኘው። እንግዲህ ተማሪዎች ዛሬ ትምህርታችን በዚህ እናበቃለን። ቀጣይ ደግሞ የቻፕተር 1 ሪቪው ኩዌስችኖችን ይዤ እመጣለሁ። እናንተ ደግሞ ሼር፣ ላይክ፣ ሰብስክራይብ ያደረጋችሁ ለልጆች እንዲደርሱ አድርጉ። ጉድባይ